ከዛ ቀጥለን ወደ ብፁዕ አባታችን ነው የምንሄደው። ብፁዕ አባታችን ስካውን በተነሱት ኢትዮጵያ ለሀገር እድገት ያላት አስተዋጽኦ ለቅዳሴ የተነሳውና ስለ ንጻ ፍቃድ ደግሞ ጠቅለል አድርገው ሐሳብ ይሰጡናል። ድምፅ ማስተላለፊያውን የተቀበልኩኝ እንደው ከለስለስ አድርጌ ከዚያም የተሰማኝን ሲነገር የሚሰማኝ ነገር ነበርና እሱን ለመግለጽ ነው እንጂ በሚገባ ጥያቄውን መልሰውታል። ይህ ጥያቄ ከተጠየቀም በእኔ ስሜት ምናልባት ህፃናት ውታች ላሉት የትምህርት ቢሰጣቸው ትክክል ይሆናል ብዬ አስባለሁ። ትምህርቱን ዝቅ ማድረጊያ አይደለም፣ ጥያቄውንም ማሳነሲያ አይደለም። እንዴት እናስቀድስ? ማስቀደስ አለማስቀደስ፣ የቤተ ክርስቲያኒቱ ድህነት ፈላጊነት ኋላ ቀርነት ምናምን የሚሉት ጥያቄዎች አንዳንድ ጊዜ ሰዎች የቤት ስራ የሰጡን ይመስለኛል። የቤት ስራ በሰጡን ቁጥር እነሱ ከተናገሩት ይልቅ እኛ የበለጠ አጉልተን ስራ ፈተን ብዙና ብዙ ጊዜ የምንወስድም ይመስለኛል። ተሳስቼ ከሆነ ትነግሩኛላችሁ። ምክንያቱም በእንዲህ አይነቱ ጉባኤ እንደው ብንነጋገርበት ዘመኑን እየዋጀን ቤተ ክርስቲያኒቱ እንዴት ትደግ? ጦም አዳሪ ልጆቿ እንዴት ተመግበው ይደሩ? ስራ የሌላቸው ልጆቿን እንዴት ስራ እንፍጠርላቸው? የሚሉ ጥያቄዎች እያነሳሳን ስራ ለሌለው ስራ የምንፈጥርበትን ምግባር የጎደለውን በምግባሩ ጸንቶ ታንጾ በሃይማኖቱ እስከ መጨረሻዋ ህቅታ ድረስ ጸንቶ የሚኖርበትን ብንመክር ብንዘክር ውጤታማ እንሆናለን። ከዚህ ውጭ ግን ቤተ ክርስቲያኒቱን የድህነት ምሳሌ አድርገው ሰዎች ቢናገሩ ሞኝን አንድ ጊዜ ስደበው ራሱን ሲሰድብ ይኖራል አይነት ነገር ይሰማኛል። ምክንያቱም ምናልባት አልፎ አልፎ ይኸው የጃንጥላው ልመና የስጡ ሰጣጡ የሞዳይ ምጽዋቱ ጥያቄ ከሆነ ዛሬ የማይለምነው አገር የትኛው ነው? የማይለምነው መንግስት ማን ነው? በዚህ ቤተ ክርስቲያን ልትነቀፍ አትችልም። ኃያላኑም ድኩማኑም አንደኛው ዓለም የሚባለውም ሁለተኛውም የሚባለውም ሶስተኛው የማይረዳዳ የማይለምን የማይመጸዋወት የለም። ይሄ የጋህዱ ዓለም የሚናገረው ሀቅ ነውና እንግዲህ ታላላቅ የተባሉት ሀገሮች ይህን ያህል ዕዳ አለባቸው ሲባል እንሰማለን። ስለዚህ ቤተ ክርስቲያን ደግሞ ውድድሯ ከዚህ ከቁሳቁስ ጋር አይደለም። የቤተ ክርስቲያን ሀብቷ መንፈሳዊ ሀብት ነው ያላት። መንፈሳዊ ሀብቷ ደግሞ ማንም ማን የሌለው ነው ብለን ብንመሰክር ማጋነን አይደለም። በወርቅ የማይገዛ በብር የማይገዛ በምንም በምን ዋጋ የማይገዛ ሀብት አላት። ይህ ሀብት ደግሞ የእሷ ብቻ አይደለም፣ የሀገርም ነው። ኢትዮጵያንም ኢትዮጵያ ያሰኘችበት የኢትዮጵያን ክብር ከፍ አድርጋ ያሳየችበት ልዩ ሀብት ነው ያላት። ይልቅ ስለ እሷ ሀብቷ ብናወራ ሰዎች ያልተጠቀሙበትን እንዲጠቀሙበት፣ ያላወቁትን እንዲያውቁት፣ ያልተረዱትን እንዲረዱት፣ እኛን የዋህን አድርገው እኛን ስለ ድህነታችን ስለ ችግራችን ስለ ኋላ ቀርነታችን ይነግሩናል። እነሱ ደግሞ ጎብኚዎቹ ነው። እኛ ያላየናቸውን ምስጢራት አይተው ጎብኝተው በመሳሪያዎቻቸው ነጥቀው ወስደው ብዙና ብዙ ሲጠቀሙባቸው እንሰማለን እናያለን። በተደጋጋሚ ዛሬ ስለ ግዕዝ ተነስቷል። እኛ ወደ ኋላ መተን ነው አሁን ለግዕዝ ቦታ ሰጥተን የግዕዝ ማሰልጠኛ ዩኒቨርሲቲ ውስጥ የግዕዝ ኮሌጅ ወዘተርፈ እያልን የምናወራው። ግዕዝ ከቤተ ክርስቲያኒቷ ከቅጽረ ግቢዋ ሳይወጣ ትናንትም አለ፣ ዛሬም አለ፣ ነገም ይኖራል። ሌሎች ግን ስሙን
ከኛ ነጥቀው ከፍ አድርገው በልዩ ክብር በልዩ እንትን ተሸላልመውበታል እነሱን ተከተለን ደሞ እንደገና እኛም ዘመናውያን እስከዛሬ የተደነው ሚል ባነው ወደዚያ መግባታቸው እናመሰግናለን ያስደንቃል። እኔ እንደኔ እምነት ወርቅ በእሳት ተፈትኖ ካፈርነቱ ከጠጠርነቱ ተገላግሎ ወርቅ ከተባለ ማንም ማን ወርቅ አይደለም ቢለው ወርቅነቱን ሊሰርዘው ስለማይችል ወርቅ አይደለም የሚሏል ብለን ስለ ወርቅነቱ ለማሳመን መታገል ያለብን አይመስለኝም። እንደኔ እምነት የአልማዝን ጥንካሬ ማንም ማን እንደማይሽረው ስካወቀን ድረስ በአልማዝነቱ አልማዝ ነው ብለን ወደፊት ከመገስገስ በስተቀር የለም አይደለም ይያሉን ነው ብንል በሱ ላይ ጊዜ መግደል ያለን አይመስለኝም ያለብን። ምክንያቱም ቤተክርስቲያን ከወርቅ ከአልማዝ በላይ ስለሆነች ከእንቁም በላይ ናት። የሚያበራውን እንቁ አይደለም ብለው ሰዎች ቢሞግቱን ያሳስቱንና ጠልፈው ሊጥሉን መሆኑን ከማወቅና ከመረዳት ይበለጠ አጥብቀን እንቁነቷን ለማሳየት በተግባር ለማስዳሰስ ለማስጨበጥ ከመሮጥ በስተቀር ለምን እንዲህ አሉ ብለን የነሱን ቃል እየደጋገምን በየጊዜው ጥያቄ አድርገን ያነሳን ጊዜ መፍታትም ያለብን አይመስለኝም። እንዲህ አይነቱን በተለይ አሁን እዚህ ቢያንስ ከሃያዎቹ አመታት በላይ ይነስ 18 ከፊል ከዛ በላይ ያለን ሰዎች ነው አሁን እዚህ ማየውኒ ፊት ለፊቴ። አሁን ስለዚህ ጉዳይ ስለ ቤተክርስቲያኒቱ ታላቅነት ስለ ቤተክርስቲያኒቱ ዳሃ መሆን አለመሆን ስለ ቤተክርስቲያኒቱ ሐላቀር መሆን አለመሆን ይሄ ለትውልዱ ለልጆቻችሁ ያስተማራችሁ ታላቅነቷን የምታበስሩበት እንጂ ለእናንተም ጥያቄ ሆኖ ቀርቦ ጥያቄ እስከሆነ ድረስ ነውና እዚህም የቀረበ ምን ወያይበት ነገር መሆን የለበትም በያምናለው ወደፊትም። ለምን ቤተክርስቲያኒቱ ስራ ፈታ አይደለችም ሰዎች እንደሚሉት ዳህም አይደለችም ሰዎች እንደሚሉት እያንዳንዱ ነገር እያንዳንዱ ቀን ካንደኛው ስራ ቢያቆም ሌላ ስራ እንዲሰራ ደንግጋ ነው ቤተክርስቲያኒቱ ቀድም ተብሏል የተባለውን ለመከለስ ቃል ሆነ መስተቀር። ለምሳሌ እርሻ ማርስ ገበሬ ቢኖር የዘራውን ዘሩን ያጥራል ካራዊት ይጠብቃል ሁኔታውን ይቃኛል የተጣላም ካለ ከዚያ አልፎ ሄዶ ያስታርቃል ያዛምዳል ብዙ ተግባራትን ይፈጽምባቸዋል በእነዚያ በዓላት። ይልቅ ስሙ በዓል አይደለም ዝም ብሎ ቁጭ ብሎ ጫት ሲቀም የሚወለውን ሲጠጣ የሚወለውን ጊዜ የሚያባክነው ላይ ትኩረት ሰጥቶ እነዚህ ጫት ሲቀሙ የሚወሉ ሲጠጡ የሚወሉ ሲዘፍኑ ሲጨፍሩ የሚወሉ ልዩ ልዩ ነገሮችን ወደ ኃጢአት የሚጋብዙ ነገሮችን ስንፍናን ድንቁርናን ኋላቀርነትን ሊያመጡ የሚችሉ ከባህሉ ከወጉ ከስርዓቱ ውጭ የሆኑ ነገሮች የሚሰሩት ሰዎች ላይ ጠንክረን ብንሰራ በተሻለ ነበር። ግን ቤተክርስቲያኒቷ ሁሉንም በየዘርፉ ፈትፈቶ ማጉረስ በቅዱሳኑ ስም ዶችን መጎብኘት ችግሮችን መመገብ እኮ እንደ ኋላቀርነት የተነገረበትን ጊዜ ሰምተናል በአይናችንም አይተናል። ተስካር እንዳታወጡ እንዲህ እንዳታደርጉ ተብሎም ሲኮነንም ሰምተናል። በአንሳሩ እኮ የተሸገረውን መርዳት ነው ተካፍሎ መብላትን ነው የሚያሳየን እንጂ ግዴለሽነት አላዋቂነት ወይም ደግሞ ሌላ መልኩም ሌላ ቅርጽም ሊሰጠው አይገባም። ምክንያቱም ብራባብልተኛል የሚለውን እየሰራ ነው በመክነያት እና ብዙ ነገሮችን ስናያቸው ስራ ፈተን እርስ በርስ ዝም ብለን ራሳችንን ሞኞች አድርገን እንድንውል ተፈብርከው የሚሰጡንን ወሬዎች ቦታ ሳንሰጥ ቤተክርስቲያኒቱ ለትጋቷ ለንቃቷ ወደርም የላት ወደፊትም አይኖራትም ተወዳዳሪም የላት። ይህንን በሐቅ በርግጥ አርገን ልናስጨብጣቸው ልናሰሳቸው እምንችለው ነገር ይኖራል ይሆናል። ቅድም ተነግሯል በሁለቱም መምራን ስራ መፍታትን ቤተክርስቲያን ተመራማ አታውቅም አስተምራማ አታውቅም። ማን ነው ስራ ፈቱ? መነኮሳቱ ናቸው ገዳማውያኑ ናቸው? እስኪ ሂዱና ያዩአቸው። መቼ ነው ስራ ፈተው የሚያውቁት? አንድም ቀን ስራ ፈተው ያውቁ? የርሻውን በርሻ የቁፋሮውን በቁፋሮ የተግባራዊውን በተግባራዊት የጸሎቱን በጸሎት የድግሰቱን በመደገስ የጽፈቱን በጽሁፍ ካንዱ ወደ አንዱ
እየተሸጋገሩ መልካም ስራን በጎ ስራን እየሰሩ አቆይተውናል። ስራፈቶች ስለሆኑ ነው እንዴ ለላሊበላን ገንብተው ያቆዩን? ስራፈቶች ናቸው ስራፈት ጠባይ ነው እንዴ እናክሱም ሐውልት እንደዚህ አድርገው እጽብ ድንቅ በሚያሰኝ ያቆዩን? ስራፈቶች ስለሆኑ ነው እንዴ ዛሬ ጣና ውስጥ ዓለምን የሚያስደምሙ የተለያዩ ስዕላትን ስለው የተለያዩ ነገሮችን ሰርተው እጽብ ድንቅ የሚያሰኙ ነገሮችን ያቆዩን እኮ ስራ ወዳዶች ስለሆኑ ነው። ስለዚህ ይሄ ለኛ ስራ ሊሰጡን ስም ሊሰጡን የሆኑትን ቢሉ ሰዎች የዋሆች ናቸውና ይልቁንም ስራ ከኛ ተማሩኑ ብለን ልናስተምራቸው ምን ይችላልበትን መንገድ እንጂ በእንደዚህ አይነት ጉዳይ ላይ ደጋግመን ተዚህ ቀደም ሰምቻለሁ እንደዚህ አይነት ተደጋግመን ነው የሚነሳ ብዙ ጊዜ ተደጋግመን ይነሳ እና አንዳንድ ጊዜ የሙይ ዘፈን እንዳይሆንብን ጠንቀቅ እንበል ለማለት ፈልጌ ነው። ይልቁንም ዛሬ ብዙ ምን ሰራው ሰራለ ብዙ ዛሬ ቤተክርስቲያን ምን ላይ ነው ያለች? ልጆቿ አየት ነው ያሉት? አሎ ይበቅፋ አሁን የሚመጣው ነውኛ ያስቀደሰ ነው ያላስቀደሰ ነው ዘግይቶ ነው የሚመጣው ቆይቶ ነው የሚመጣው ተኝቶ ነው የሚመጣው እንደውም በዚያው አርፍዷል ኋላ ለቁርባን ጊዜ ነው ደረሰ ምንለው እየመጣ ያለው ነው ጨርሰው ከብለለ ሄደውስ በተለያየ መንገድ የጠፋውስ ጠባቂ አጣውስ ስረኛ አጣውስ ስለሱ ነው መመካከር ያለብን። የራሃው አለንጋ እየገረፈ እንጀራ ፍለጋ ሄደውስ ታውቃላችሁ ካህናቱ ሊቃውንቱ ብዙ ሪፖርት ሲቀርብልን ነበር ባሁን ሲኖዶስ ላይ እንጀራ ፍለጋኮ የራሳቸው ሃይማኖት ካልሆነ ቦታ ላይ እኛ ስለ ሃይማኖታቸው ወደዳችሁትን ሁኑ ኑና ግን ማህሌት ቆሙልን ብለው ሌላ ቦታ ሄደው ማህሌት የሚቆሙ ሌላ ቦታ ሄደው ሰዓታት የሚቆሙ ሌላ ቦታ ሄደው እምነታቸው ባልሆነ የሚቀድሱ ካህናት እኮ ተፈጥረዋል በዘመናችን። እንዴት እንደዚህ ያደርጋሉ ብለን ልንፈርድባቸው እንችል ይሆናል ግን ረሃቡ ችግሩ ቤተክርስቲያናቸው እናት ቤተክርስቲያን ለነሱ የሚሆን አዘጋጅታ ኑ በቤታችሁ አገልግሉ በቤታችሁ እግዚአብሔርን አምልኩ አስተምሩ የራሳችሁን መንጋ ጠብቁ ለማለት አቅም ስላጣን ስለዚህ ረሃብ እየጠለፈ የሚወስዳቸው በዚህ በደካማ ጎን እየገቡ የሚጠልፋቸው ከካህናት እስከ ምእመናን የምእመኑን እንተው እንደው ወደ ካህኑ ከፍ ወዳለ ሁሉ ለይቶ ወዳወቀው ሊሄድ ብዬ ነው። እንዲህ አይነት ጊዜ ላይ ነውና ያለን ቤተክርስቲያናችን የምታድግበት በተናጥል ዝም ብለን በዘፈቀደ ባልሆነ ጥያቄ ጊዜያችንን ማሳለፍተን ልንጠይቃቸው የሚገባንን ነገር ወቅቱ የሚጠይቀውን ነገር ያነሳሳል ለወደፊቱ በእቅድ ተመስርተን ቤተክርስቲያኒቷ ከፍ የምትልበትን ትናንትም ትልቅናት ዛሬም ታላቅናት ነገም ከነጎዳም በታላቅነቷ እንድትሸጋገር ስራ ምን ሰራበትን መንገድ ብንፈጥር እጅግ መልካም ነው ብዬ አምናለሁ። ከዚህ በተረፈ ስለ ቅዳሴ ምን ግልጽ ነው ተነግሮናል። ቅዳሴ በማስቀደስ ባለማስቀደስ ያለው ለውጥ እንኳንስ ጧት ማታ እየመጣችሁ እግዚአብሔር ቤት ቅዱስ ቅዱስ ለምትሉ ይቀርና ላልፎ ያጁ ለመንገደኛውም እንኳን እንደው ገና ድምጽ የሚስበው ማንነቱን ያላስተርጓሚ በግዝ እየተቀደሰ ቋንቋውን ሳይሰማ በተመስጦ ነፍስ እየሰማችሁ ምየድ ነፍስ ተሰማዋለች ብላኛለች አንዲት ሩታ አምላክ የምትባል ነጭ ይሄንን የመሰለ ምስጢር ምን አለ ብታስተምሩን ምን አለ ብትነግሩን ለራሳችሁ ብቻ ያዛችሁት እኔ አሁን ቋንቋውን ባላውቀው ነፍሴ ግን ያንዳንዱን ነገር ተሰማዋለች ነበር ያለች ነጭ ናት። ስለዚህ አሁን ቅዳሴ በግዕዝ ይቀደሳል አሁን እንኳን በአማርኛ አርገናል ነፍሳችሁን ማትሰማዚ ውስጥ አላችሁ በሙሉ ነፍሳችሁ በደንብ አርጋ ታውቃለች። ስለዚህ ፍቅሩም ይሰባችኋል። እንደዚህ አካባቢ እግዚአብሔር ይመስገን የመይመኑ ችግር አይመስለኝም ያርፈዶ የመምጣቱ የኛ የቤተ ክርስቲያን ችግር ነው። ሌሊት ነው አመንገው ሌሊት እንዴት ሌሊት ምት ወጻናት ይዘው ይቀርና ብቻቸውን ይዘው ለመምጣት ይከብዳል። 10 ሰዓት 11 ሰዓት ይቀራውን 11 ሰዓት ቅዳሴን ገባለ በ11 ሰዓት ህፃናት ይዞ መንገድ አቋርጦ ለመምጣት በምን አይነት ሁኔታ መንገዱ ስጤነኛ ነው ወይ እንቅፋት የለውም ወይ ብለን እናስብ። እንደ ድሮው ወደ 12 ሰዓት ምን ገባበትን 12 ሰዓት 3 ሰዓት በመንገባበት 3 ሰዓት ብንገባኮ የሚያስቀድሰው ማይቀርም። አሁን ሽሚያ ስለያዝነ ነው እኛ ወደም ስራቱን እያንሸራተት ነው ያለ ነው ስብሰባ የሚባል ሁዱንም ምንሁንም ስለሚጣራ ሁሉም ለስብሰባ ተሎ እንዲሄድ
በቃ እኛ ዝም ብለን የመጣው ይምጣ የቀረው ይቀር የራሱ ጉዳይ ብለን 10 ሰዓት 11 ሰዓት ሌሊት እንገባለን። ከዛ በኋላ በደረሱ ጊዜ ይደርሳሉ እንጂ ቅዳሴ አቋርጠውም ለመግባትም የቅዳሴውን ምንነትም ካለማወቅ ካለመረዳት ነው ብዬ አላስብም። ከዚህ ቀደምም ተነጋግረናል። እሱን ወደፊት እናስተካክልበት አብረን መክረን ዘክረን እንሄድበትን መንገድ እንፈጥራለን። እንደ ባህር ዳር ሀገረ ስብከት እንዳጠቃላይ ግን ስለ ቅዳሴው ምንነት በቅዳሴ ስለሚገኘው ክብር የቅዳሴውን ዋጋ ምሁራኑ ሊቃውንቱ ስላስተማሩን የሰማነውን በልቡናችን ያሳድርብን ነው። ግን እኔ ደግሜ ደጋግሜ እምለው እባካችሁ አንዳንድ ጊዜ ስራ ሊያስፈቱን አንድ የቤት ስራ ሲሰጡን እሱን ስንደርታን ነው አልሰማሁም ምን በለው እንደዚህ አይነቱን ነገር የነሱን እየጠቀስን ሳይሆን መናገርም ካለብን ቤተክርስቲያን እንዲናት ብለን ራሷን አስችለን እንናገረው። የቤተክርስቲያን ስራቷ እንዲናት ቤተክርስቲያን ድሆችን ያበለጸገች ናት። ቤተክርስቲያን ድሆችን ሀብታም ያደረገች ናት። ቤተክርስቲያን አላዋቂዎችን አዋቂ ያደረገች የውቀት ምንጭ ናት። ቤተክርስቲያን በጨለማ የሚርመሰመሱትን በብርሃን እንዲጓዙ የብርሃን ፋና ናት። ቤተክርስቲያን ዛሬ ዘመኑ ካመጣቸው ዕውቀቶች በፊት ማንም ማን ዘመን የማይሽረውን ዕውቀት የወለደች ያስተማረች ታላቅ ናት ብለን ስለ ታላቅነቷ ብቻ እንመስክር። እነሱ በሚያወሩበት ያውሩ። የነሱን ነጸብራቅ እዚህ ያመጣን የምንነጋገርበት ጊዜ ከዚህ በኋላ አይኖርም። በዚህ ሰምተን የለ እኛ መልኩን ቀይረን በራሳችን መንገድ በራሳችን ልሳን በራሳችን አስተሳሰብ በራሳችን ወግ የራሳችንን ስራ እንስራ። እነሱ እየሰበክንላቸው እኮ ነው። በተዘዋሪ መልኩ አሁን እንደለም የሚሰማኝ እየሰበክንላቸው ነውና የነሱን ስብከት ራሳቸው የሚሰብኩበት ቦታ ፈልገው ይስበኩት። እኛ ግን በመንገናኝበት ሰዓት ስለ ራሳችን ስለ ቤተክርስቲያናችን ስለ ግል ህይወታችን ስለ አንድነታችን ስለ ህብረታችን በራሳችን መንገድ በራሳችን ቋንቋ በራሳችን ልሳን በራሳችን ጠባይ በቤተክርስቲያኒቱ ህይወት ታሪክ ቀኖና ስርዓት ብንማማር ትልቅ ዋጋ እናገኛለን ብዬ አምናለሁ። ነጻነት ነው ቅድም የተነሳው መጨረሻው አቤት ነጻ ፈቃድ ነጻ ፈቃድ አሁን እንደውም በጣም በጣም ልናመሰግን የሚገባ ሌላ ጠማማ ትርጉም ሳንሰጥ ነጻ ፈቃድ እግዚአብሔር ስለሰጠን ብቻ ነው። ነጻ ፈቃድ እኮ የወደዱትን ለመሆን የሚያስችል ነው። ነጻ ፈቃድ እኮ በመረጡት ቦታ ለመሄድ የሚያስችል ከስጦታዎች ሁሉ ታላቅ ስጦታ ነው። እግዚአብሔርን ከምንመስልበት አንዱ በእኔ እምነት ነጻ ፈቃድ ስለተሰጠን ነው። እግዚአብሔርን መምሰል ቅድም ተነስቶ ስለነበረ ነው። ቅድም መምህራኑ በሚገባ አስተምረውናል። በንጽህና እግዚአብሔርን መስለነው እንኖራለን ለማለት መምሰልን ትንሽ በደንብ እንድናየውም ያስፈልጋል። ቅድም እንደተነገረ እገሌ እገሌን ይመስላል ማለት ሆነ ማለት አይደለም። እግዚአብሔርን ለመምሰል እግዚአብሔር የባህሪው ስለሆነ መቼውንም እሱን መምሰል አንችልም። የኛ ስጦታ ነው፣ የጸጋ ነው። ስለዚህ እሱን መምሰል ማለት የሱን ትእዛዝ መፈጸም ነው። ነጻ ፈቃድ ደግሞ በወደድነው መልኩ እንድንሄድ ነው። እንድንጸድቅ ብለን የመጽደቂያ መንገድን መምረጥ ልኮነን ያለ ሰው የኩነኔ መንገዱን መምረጥ የሱ ድርሻ ነው። አለበለዚያ እንደዚህኛ እንደምናሽከረክራቸው መኪኖች ስንፈልግ ፍሬን ይዘን እንደምናቆመው ስንፈልግ መሪጠም ዘዘን እንደምናዞረው ስንፈልግ ደግሞ የት አባቱ ወደረሰበት ድረስ ብለን እንደምንለቀው አይነት ከሆነ እሱ ሌላ ጥያቄ ነው። ነጻ ፈቃድ የለውም። ያ መኪና ነጻ ፈቃድ የለውም። ነጻ ፈቃዱ በሰውየው እጅ የተያዘ ነው። ፈረሱ ነጻ ፈቃድ የለውም። ነጻ ፈቃዱ በጋላቢው እጅ የተያዘ ነው። ልጓሙ አለ። ታንኳው መርከቡ ወይም ጀልባው ነጻ ፈቃድ የለውም። በሰውየው እጅ ነው የተያዘ። ማንኛውም ፍጥረት ነጻ ፈቃድ የለውም ከሰው ልጅ በቀር። የሰው ልጅ ነው ነጻ ፈቃድ የተሰጠው። ባህራያ ስላሴ የተፈጠረ ከሚያሰኘው አንዱና ትልቁ ይህ ነው። ነጻ ፈቃድ ማለት ታዲያ ምርጫውም እኮ አለ እዚህ ላይ። የነጻ ፈቃድ ምርጫ አለ። ዝም ብሎ ነጻ ፈቃድ ብቻ አይደለም የተሰጠው። የሚመርጠው ነገር የሚገዛው የሚወስነው መሆኑ ተቀምጧል። እሳት አለ፣ ውሃ አለ፣ ሜዳ አለ፣ ገደል አለ፣ ህይወት አለ፣ ሞት አለ። በነጻ ፈቃድ እሳትን ብትመርጠው እሳት ያቃጥላል። በነጻ ፈቃድ ኤሌክትሪኩን ለያዝ ብትል ያው ሞትን መምረጥ ነው። በነጻ ፈቃድ ገደል ልውደቅ ብትል ሞትን መምረጥ ነው።
በነጻ ፈቃድ ህይወትን ብትመርጥ ደግሞ በህይወት መኖር ነው። ስለዚህ ነጻ ፈቃድ እንደፈለገኝ ልሁን የሚያሰኝ አይደለም በሌላ መልኩ። መርጠሁን ነው ከወደድከው ወንት ይችላል እግዚአብሔር አያስገድድም። ምክንያቱም አስበ ወደ ፈቅደህ ወደሽ ፈቅደሽ ማድረግ ያለብሽን ማድረግ ያለብን ማድረግ ያለብኝን ወድጄ እንጂ ተገድጄ አለመስራቴን የሚያሳይ ነው። እንደተባለው ቅድም መምራኑ በደንብ አመስጥረውታል። በአርባ ቀኑም ይሰየም በአርባ ቀኑም ይወጣው ለጽድቅም ይሁን ለኩነኔ ለድህነትም ይሁን ለበል ለክብር የእግዚአብሔርን አዋቂነት ሁሉን ቻይነት በማንኛውም ጊዜ ገደብ ሳይኖረው ከመወለዱም በፊት ከተወለደም በኋላ በሚወለድበትም ጊዜ ጥንት መጨረሻ ሳይባል እግዚአብሔር ሁሉን አዋቂ መሆኑን የሚገልጽ አይለቃል እንጂ የሰውየውን የመኮነን የመጽደቅ የሚወስን አይደለም። ሰውየው መጽደቁንም መኮነኑንም መክበሩንም መደየቱንም የሚወስነው በነጻ ፈቃዱ ተነስተው በእጁ ነው ያለ። ይሄ ሁልጊዜ የሚባል ምሳሌ አለ አይደል? ያ የፈላስፋው ጥያቄ ወፋን ያዘ አንገቷ ላይ ነው እንደዚህ ያዛት ይታያቸዋል መስቀል ያያዝ ይቾፋለች ሙታለች ነው ጥያቄው። የወፋ አቅም ነው አለች ቢለው ድብን ያደርጋታል በቃት። የለችም ሙታለች ቢለው ማለት ነው ሙታለች ቢለው ይለቃታል ትወራለች አለችና አለች ቢለው ድብን ያደርጋታል ትሞታለች። እና ፈላስፋው በደንብ ስላየው ሰውየውን ማንነቱን ስላወቀ ህይወቷን ሞቷን በእጅ ነው ተው ጥያቄህን ነው ህይወትን በእጅ ነው ሞትን በእጅ ነው ምርጫችንን ነው የሚያሳየው የእግዚአብሔርን አዋቂነት ነው የሚያሳየው እንጂ ሌላ ነገር ስላልሆነ እንደው ምን ወያይባቸው ምን ነጋገርባቸው የናንተን ጥያቄ ለማስተናገድ ጥያቄያችሁ ነውና ለምን አልተመለሰልንም እንዳይባል በዚህ አይነት መልኩ አርዋል። ግን ለወደፊቱ ምን ወያይበት ብዙ ነገር ነው ያለው እምንነጋገርበት ብዙ ነገር ነው ያለ። ይቺ ቤተ ክርስቲያን የት ላይ ነው ያለች? አሁን እኮ አይተናል አይደል? እንዴት ነው የብረት ምጣዱ አንድ ልብ ይዞ መመላለስ ይቻላል? በብረት ምጣድ ብታደርጉት በብረት ድስቱና በብረት ምጣዱ ያለው ውሃ እኮ አይደለም አይደል? በብረት ምጣዱ ላይ ያለው ዝርግ ስለሆነ ይዋልላል። ታውትስ በማድጋ ያለው ውሃ ሙሉ ስታደርጉትና በጎደሎ ስትሸከሙት እኩል ነው ክብደቱ? ጎደሎ ከሆነ እኮ ያወዛወዘ በጣም ከባድ ነው የሚሆነው። ሙሉ ከሆነ ይቀላል። አሁን ቤተክርስቲያን ያለችበት ህይወቷ ፈተና ላይ ነው። ይቺ በፈተና ላይ ያለች ቤተክርስቲያን በተለያየ መልኩ የምትጎሰማ ቤተክርስቲያን ጽናት እንዲኖራት ሌላ ሰውም እንድታስተምር የበጎነት አርአያ ምሳሌ ናትና በዚያው እንድትቀጥል ትግስትን ተጎናጽፋ ፍቅርን ገንዘብ አድርጋ ሰላማን መሪ አድርጋ ስራም የምትሰራበትን ሀገርም የምትታደግበትን ወገንም የምትጎበኝበትን የተራበ የምትመግብበትን ያጣ የምትረዳበትን ያዘነ የምታረጋጋበትን የተቸገረውን አለሁ እናትህ የምትልበትን በተለያየ መልኩ በጸሎትም በጉልበትም በገንዘብ አስተዋጽኦም በማንኛውም ነገር ብንረባረብ ሀገርን ሀገርና አሰኛለን ለወገንም አለኝታ እንሆናለን። ቤተክርስቲያኒቱም ታሪኳን እየደገመች ታሪኳን እየጠበቀች ለነገው ትውልድ የማስተላለፍ እድል ይኖራታል። ከዚህ ውጪ ግን እዚያም እዚህም የሚጫሩ ነገሮችን ብቻ እያቀጣጠል አንዱ ዛሬ እገሌ አማልድም አለ አማላጅ ማለት እንዲህ ነው ነገ ደግሞ ደግመን እዛው ላይ ነው። አሁን ስንቶቹ አመስጥረው አንድም ብለው አመልተው አስፈተው በሚያስተምሩበት ጊዜ ገናታች ወርደን ስለያንዳንዱ ነገር መነጋገርም እንደ ወደፊት እንድናስብበት ለማለት ፈልጌ ነው። ከዚህ ውጪ ግን ቤተክርስቲያንን ዳህናት የሚል ከሆነ አታውቃትምና አባክወቃት ኋላቀርናት የሚል ከሆነ ኋላቀር ሆናም አታውቅም ይሄን ያህል ዘመን ስታሳልፍ እየመራች እንጂ እየተመራች አይደለም። እንመራታለን በሚሉ ሰዎች ቢኖሩ ያላግባብ ያለ መንገዱ መንገዱ እየጠፋባቸው አወዳደቃቸው ሲከፋ ነው ያየነው። ስለዚህ ቤተክርስቲያኒቷን ታሪኳን ማንነቷን እያወቃችሁ እያነበባችሁ እየጠየቃችሁ እየተረዳዳን እንኖር። ቤተክርስቲያን ሙሉ ዕውቀት አላት ሙሉ ሀብት አላት ከራሷ አልፎ ለሌላ የሚበቃ ሀብት አላት።
ዛሬ የዓለም ቱሪስትን ደግሜ ደጋግሜ ነኝ ነገር መናገረው የዓለም ቱሪስትን የሚያስደምም ሀብት ያላት እቺ ቤተክርስቲያን አይደለች? ለሀገሪቱ በቂ ሀብት ትርፍ የምታመጣ እቺ ቤተክርስቲያን አይደለች? እንዴት ዳህ ትባላለች? ዳህ አይደለች። ስለዚህ ሰዎች ሳውቁ ቢላት የነሱ እንትን አይደለም። የኛ ሰንፍና የኛም ዝምታ የኛም ኦፋት እስኪ አንድ ሰው እኮ አሁን እያንዳንዱ እናውቃለን አይደል? ምንድነው በዚህ የማስተዋቂያው እኮ ገንዘብ እየከፈለ ማስተዋቂያ ይነገራል አይደል? እኛ ገንዘብ ሳንከፍል እኮ በሰገነታችን በቤተክርስቲያናችን በመድረካችን ብቻ ስለሷ ክብር ስለሷ ለእልና መናገር ከቻልን በቂ ነው። አለበለዚያ ደግሞ በአለም ዙሪያ ብዙ ልጆች አሉ። ስለዚህ ኮራ ብለው ሳያፍሩ ከዚያ የሚቀበሉትን ከባይዳን የሚቀበሉትን አንዳንድ ጊዜ ነጮች ጻፉ እያልን የምንጠቃቅሳቸው ነገሮች አሉ። ለእኔ እንደሚገባኝ ዝም ብለው የሚደፍሩ አይመስለኝም። ይህ አንዳንድ ጊዜ የኔ ቢጤ ያለ አይደለ ወይ በደንብ ቋንቋውን አያውቅ ወይ በደንብ አይረዳ የገበያ ቋንቋ አወቅኩ ይልና የመግባቢያ ቋንቋ ተረዳው ይልና የሃይማኖት ቋንቋ ራሱን የቻለ ነው። ሃይማኖት የሚገለጽበት ቋንቋ ከባድም ነው። ዝም ብሎ እንደው በዘፈቀደ በገበያ ቋንቋ የሚነገር አይደለም የሃይማኖቱ ቋንቋ። አንዱን ዝም ብሎ የኔ ቢጤውን ያገኘዋል። እንዳገኘ ዝም ብሎ ይህም እንዲህ ነው ብሎ ያወራዋል። ያኛው የተነገረውን ማስተዋሻው ላይ ይከትባል። ከዚህ ቀደም ስለነ ቅድስት ወለተ ጴጥሮስ ስለሌሎች እንደሰማነው አይነት ማለት ነው። ስለዚህ በተሳሳተ መልኩ የኢትዮጵያ ቤተክርስቲያን እንዲህ ናት ብሎ ያሞኝ ይጽፋል። ስለዚህ አስተርጓሚውም ተርጓሚውም እንደው በደንብ መጀመሪያ የቤተክርስቲያን በተለይ እንዳለንበት እንደ ባህር ዳር ብዙ እዚህ ጣና ደሴት ውስጥ ገዳማቶች አሉን፣ ብዙ ጎብኚዎች ይመጣሉ። ወደፊትም ማሰብ ያለብን አስጎብኚዎች የተሳሳተ ግንዛቤ የሚሰጡ አስጎብኚዎች እንዳሉ ሰምቻለሁ። እዚህ እንኳ የተሳሳተ የማይመስል የማይገናኝ የማይዛመድ ዝም ብለው እነሱ የዕለቱን ገበያ እንጂ የቤተክርስቲያኒቱን ታሪክ የሀገሪቱን ታሪክ ያልተረዱ የማይረዱ አሉ። እርስ በርስ እዚያው የሚነጋገሩ የሰማሁታል። ስለዚህ ወደፊት አስጎብኚዎች ቤተክርስቲያን ነክ ሃይማኖታዊ ነክ ታሪክ ነክ የሆነውን ነገር ቋንቋውን በብስለት ማጥናት ከሊቃውንቱ ከምሁራኑ ከቤተክርስቲያኒቱ መዛግብት ታሪክ መረዳት ያንን በደንብ የማስረዳት ስራ ከተሰራ ቅድም መምህር ብርሃኑ ናቸው የጠቀሱት ማን ነው አንድ ነጭ ስለ በዓል አከባበር አዳም ምንድን ነው ያሉት? ቅድመ ድቀት ድረ ድቀት ነው ስራ የተጀመረ። እንግዲህ ቅድም መልሰውታል እሱ። ይሄ አሁን የአስተርጓሚው ችግር የነገረው ሰው ችግር እንጂ ያ ነጭ ዝም ብሎ ከመሬት ፈጥሮ ይህንን ተናገረው ለማለት እኔ አልችልም። ከዚህ ቀደም የሰማሁት ያየሁትም ያረጋገጥኩትም ስላለኝ፣ ስለዚህ እባካችሁ ባላስፈላጊ መልኩ እንደው የገበያ ቋንቋ እናውቃለን የምንል ብንኖር ስለ ሃይማኖት፣ ስለ ታሪክ፣ ስለ ወግ፣ ስለ ባህል ዝም ብለን አፋችን እንዳመጣ እንዳንናገር ከሊቃውንቱ ጋራ በቋንቋው በደንብ ከበሰሉ ሰዎች ጋራ ነጮቹን የማገናኘት ስራ ብንሰራ እኛም አንሳሳትም፣ እነሱም አይሳሳቱም። የቤተ ክርስቲያኒቷንም ክብር የሀገሪቷንም ታሪክ እናውቃለን፣ እናስረዳለን፣ ከፍ አድርገን እንሄዳለን ብዬ አምናለሁ። ለምሳሌ ምሁራን የሚባሉት እንግዲህ እዚህ ሀሁ ሳይሉ የጥንቶቹ ሀሁ ብለው ቤተ ክርስቲያኒቷ ይማራሉ። የቤተ ክርስቲያኒቷን ታሪክ የሀገሪቱን ታሪክ በደንብ ያውቁታል። አሁን ደግሞ በቤተ ክርስቲያኒቷ መንገድ ጨርሰው ያልሄዱ በየቦታው ዘመናውያን የሆኑ ቀጥታ የሀገራቸውን ያሉትን ታላላቅ ባለታሪክ ቦታዎችንም ሳያውቁ ውጭ ይሄዳሉ። ስለ ኢትዮጵያ ከሚጠየቁ ስለ ውጭ ሀገር ስላሉ ታሪኮች ቢጠየቁ የሚቀናቸው ከነጮች የሰሙትን ብቻ መልሰው እንደ በቀቀን የሚተረጉሙ የሚናገሩ ይኖራሉ። ስለዚህ እነሱንም ቆዩ ከመሳሳታችሁ በፊት የእነሱን ማወቃችሁ እሰዬ እንኳን አወቃችሁ። አሁን ደግሞ ገባ ብላችሁ ሳታውቁት የተሻገራችሁትን የዘለላችሁትን እወቁና ከዚያ በኋላ አመሳክራችሁ አመሳጥራችሁ እውነቱን አውቃችሁ ተናገሩ ተርኩ ልንላቸው ይገባናል። ግን በአጠቃላይ ቤተ ክርስቲያን የምታሳፍር አይደለችም። ልዕልት ናት፣ ክብርት ናት፣ ቅድስት ናት። ጸጋዋ የተትረፈረፈ ነው። ብዕሏ ከሷ አልፎ ለሌላ የሚተርፍ ነው። ማንም ምን ይበል፣ ባለማወቁ እግዚአብሔር እውቀቱን እንዲገልጽለት ከመጸለይና እውቀቱን ይግለጽልህ ጥበቡን እግዚአብሔር ያሳይ ግለጽልህ ከምንል በስተቀር እንዲህ ተብለናልና እንዲህ ነው እያል የምንደርድበት ነገር እንዳይኖር አደራ ለማለት ነው። እግዚአብሔር ስጥልኝ። ስለሌላው ሰፋ አድርገው ነግረውናል።
እሺ እግዚአብሔር ይስጥልን ሙጻባታችንን እናመሰግናለን የምንወዳቸው መምህራንም የምንፈልገውን ያክል መልሰት ተውናል ስለዚህ ወደ ቀደመ መንበራቸው እንድቀመጡ ጋብዛለሁ ስለነበረን ጊዜ ሁሉ ያብላካችን ስም የተመሰገነ ይሁን።